Abrelo, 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 Abrelo. ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም የወቅቱ ምርጥ ስልክ በሚለው ፕሮግራሜ አንድ ምርጥ የሆነ ስልክ አሳያችኋለሁ። እንደውም ብዙ ሰዎች ገና 2018 ሳያልቅ የ2018 ምርጡ ስልክ ብለውታል። ይህም ስልክ በጣም የሚገራርሙ ፈጠራዎችን ለመጀመሪያ ጊዜ ይዞ ብቅ ብሏል። እኔም ስለ ስልኩ ሙሉ መረጃ ዋጋውን ጨምሬ ነግራችኋለሁ። እስከ መጨረሻው እዩት። ደግሞ ላይክ ማድረጋችሁ እንዳትረሱ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ እውቀቶችን ሼር እንደራረጋለን። የስልኩም ስም Huawei Mate 20 Pro ይባላል። የሁዋዌይ የመጨረሻው ውዱና ምርጡ ስልክ ነው። በመጀመሪያ እስቲ ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 189 ግራም ነው። ስክሪኑ ደግሞ 6.39 ኢንች AMOLED ዲስፕሌይ ነው። ራሙ ደግሞ በሁለት አይነት ነው የቀረበልን 6GB ራም እና 8GB ራም አለ። እንዲሁም ስቶሬጁም ሁለት አይነት አማራጭ ናለን 128GB እና 256GB ናቸው። ባትሪውም ደግሞ 4200 ሚሊ አምፓወር ነው። ካሜራው ደግሞ ከፊት 24 ሜጋፒክሰል ነው። ከኋላም ደግሞ 3 ካሜራ ነው ያለው 40 ሜጋፒክሰል፣ 20 ሜጋፒክሰል እንዲሁም 8 ሜጋፒክሰል ናቸው። አንድሮይድ ቨርዥኑም 9 ፓይ ነው። በመጀመሪያም እንደተለመደው ስለ ካሜራው ነው የምነግራችሁ። የመጀመሪያው ካሜራ 40 ሜጋፒክሰል ካሜራ ነው። ሁለተኛው ደግሞ 20 ሜጋፒክሰል አልትራ ዋይድ አንግል ይሄም 120 ዲግሪ ለጠጥ ያለ ካሜራ ነው። እንዲሁም 8 ሜጋፒክሰል ቴሌፎቶ ነው። ይሄም ለፖርትሬት ሞድ የተመቸ ነው። ካሜራውም በኤአይ ወይም በአርቲፊሻል ኢንተለጀንስ የታገዘ ነው። ኤአይ ከለሪንግ የሚባል ሞድ አለው። እሱም ምንድነው ቪዲዮ እንዲሁም ፎቶ ስናነሳ የምንፈልገውን ከለር ብቻ አጉልቶ እንዲያሳየንና ሌላውን ከለር ደግሞ ወደ ጥቁርና ነጭ ወይም ብላክ ኤንድ ዋይት የሚቀየር ቴክኖሎጂ ነው። ይሄንን በመጠቀም የሚገራርሙ ነገሮችን መስራት እንችላለን። ሌላኛው ደግሞ ሱፐር ኤችዲአር የሚባል ፊቸርም አለው። ይህም በጣም የሚገራርሙ ዴፕዝ ኢፌክት ያላቸውን ፖርትሬት ፎቶዎች እንድናነሳ ይረዳናል። ሌላኛው የዚህ ስልክ ካሜራ የሚገርመው ፊቸሩ 5 እጥፍ ዙም አድርገን እንኳን የምናነሳቸው ፎቶዎች እንዲሁም የምንቀርጻቸው ቪዲዮዎች ጥራታቸው አይቀንስም። የፊት ለፊት ካሜራውም 24 ሜጋፒክሰል ስለሆነ ምርጥ ሰልፊ ፎቶዎችን መነሳት ያስችለናል። በዚህም ስልክ በመጠቀም ማታ ላይ የሚገራርሙ ፎቶዎችን ልክ ቀን ላይ እንደተነሳ አድርጎ ማንሳት ይችላል። የተገጠመለትን ፕሮሰሰር ኪሪን 980 ይባላል። ይህም የዓለማችን የመጀመሪያው ስልክ ያደርገዋል። ይህም ፕሮሰሰር በኤአይ ወይም በአርቲፊሻል ኢንተለጀንስ የሚሰሩ ስራዎች የተቀላጠፉ እንዲሆን ይረዳዋል። እንዲሁም ስልኩ በጣም ፈጣን እንዲሆን ይረዳዋል። ለሴኩሪቲም በፌስ አይዲ እንዲሁም በጣት አሻራ የሚከፈት ስልክ ነው። የጣት አሻራ ማንበቢያው ኦን ስክሪን ሴንሰር ነው። ይህም ማለት ስክሪኑ ላይ ነው ጣታችንን የምናስነበበው። ይህም የሚገርም ፈጠራ ነው። የተገጠመለትን ባትሪ 4200 ሚሊ አምፓወር ነው። ይህም በጣም ትልቅ ነው። በጣም በፍጥነት ቻርጅ መደረግ ይችላል። ሱፐር ቻርጀር ነው የተገጠመለት። እንዲሁም በዋየርለስ ቻርጅ መደረግ ይችላል። ሌላ ለየት የሚያደርገው ነገሩ ከዚህ ስልክ ወደ ሌላ ዋየርለስ ቻርጅ ወደሚደረጉ ስልኮች ስልካቸውን በዚህ ስልክ ቻርጅ ማድረግ መቻሉ ነው። እንደ ቻርጀር መጠቀም ያስችለናል ማለት ነው። ይህም የዓለማችን የመጀመሪያው ስልክ ያደርገዋል። የዚህ ስልክ ሌላ የሚገርመው አዲሱ ቴክኖሎጂ ደግሞ 3D የሆኑ ነገሮችን ለምሳሌ እንደ አሻንጉሊት በዚህ ስልክ ስካን እናደርጋቸውና ልክ ህይወት እንዳላቸው በኤአር ወይም ደግሞ በኦግመንትድ ሪያሊቲ እንዲንቀሳቀሱ የተለያዩ ነገሮችን እንዲያደርጉ በማድረግ መዝናናት እንዲሁም ቪዲዮዎችን በመቅረጽ ሶሻል ሚዲያዎቻችን ላይ ፖስት እንድናደርጋቸው አስችለውናል። ስልኩም በ5 አይነት ቀለማት ቀርቦልናል። የመጀመሪያው ኤምራልድ ግሪን፣ ሚድናይት ብሉ፣ ብላክ፣ ፒንክ፣ ጎልድ እንዲሁም ትዋይላይት ናቸው። በጣም ነው የሚያማምሩት። ስለ ስልኮቹም በጥልቀትና በስፋት መረጃ ሊሰጧችሁ የሚችሉ ዌብሳይቶችን ሊንክ ዲስክሪፕሽን ቦክስ ላይ እንዲሁም የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። ጎብኛቸው፣ ይጠቅሟችኋል። ስልኩ በጣም ውድ የሆነ ስልክ ነው። እስኪ ዋጋውን ልንገራችሁ። 6GB ራም በ128GB ስቶሬጅ የሆነውን Huawei Mate 20 Proን በዶላር፣ በሪያል፣ በድርሃም፣ በዲናር እንዲሁም በብር ዋጋቸውን አስቀምጥላችኋለሁ። እያቸው። ውድ አብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት። እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ፌስቡክ፣ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ። ሰብስክራይብ ያላረጋችሁ ካላችሁ አሁን ሰብስክራይብ አድርጉ። ቪዲዮዬንም ለጓደኞቻችሁ ሼር አድርጉት። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። Ciao!